አንዳንዴ ከሲቃቸው የተነሳ ከሐዘናቸው የተነሳ ጩኸታቸው ድምፃቸው ሊሰማ ይችላል። ሲያዝኑ ማለት ነው። አሁን የሚያለቅስ ሰው አስበው አያለቅስ። ዘመድ ሲሞትበት አስበው አያለቅስ። ቆይ እንደዚህ ልበል ብሎ አይደል የደረሰባችሁ ሰዎች ታውቃላችሁ። እንዳጋጣሚ ሆነው ከኛ ጋር አብሮ ለረዥም ጊዜ የኖረ በዚህ ከተማ እኛ ቤት ደግሞ ላይ የኖረ የባለቤት ወንድም የዛሬ ሳምንት ነው ወደ ጌታ ይሄዳል። ፈቃድ ጠይቄ ነበረ ግን አልተፈቀደልኝምና መታዘዝ ስላለብኝ መጣ እና እኔ መካነ ኢየሱስ አባል ያልኩ ሰው ታዘዝ እናንተ ደግሞ መታዘዝ አለባችሁ እና ሁላችንም አልቅሰናል። እንደዚህ ለባለቤት ህይወት አስበናል። የምንናገረውን ነገር እኛው የተናገሩትን ነገር ሳስበው ያስገርምኛል ማለት ነው። ለምን ይባላል? ወንጀል አለ። ሐዘን ነው። ሐዘን በውስጣችን ሳናስበው ፈንቅሮ ይወጣል። ጸሎት እንደዛው እና ድምፅ ግን ከፍ አድርጎ እንደሚጮህ አይደለም። ይሄ ጮሁ የሚለው ጩህ ይላል። ጸልይ ለማለት እና ድምፅህን ከፍ አድርገህ ጩህ ማለት ድምፃችን ከፍ ቢል ወደ እግዚአብሔር ዙፋን አይደርስም። መንፈስ ቅዱስ እንኳን ተናግረን ስናስብ ያው ስለዚህ ጩኸት ማለት ድምፃችን ሊሰማ ይችላል። ይሆናል ግን በጩኸቱ ይሆናል ሐሳቡን ማን ይከለክላል? ከግብፅ ምድር ወጡ። ከግብፅ ምድር ወጡ። ብዙ ተአምራት ተሰርቷል። እግዚአብሔር ጮኸው ያውቃሉ። ወደ ቅድም ያነበብኩት ገና በግብፅ ምድር እያሉ የጮኹት ጩኸት ነው። ያን እውነት መሪን ወለደ። ሙሴን አስነሳ። መሪን ወለደ። ወደ እግዚአብሔር ደረሰ። ዛሬ እኛ በየፍርድ ቤት በየመስሪያ ቤት ማመልከቻ ይዘን ብንሄድ ብንመላለስ ብንጮህ ምንም ብናደርግ ብናነጋገር ተስፋ ላጣ ግን አረጋግጥላታ የእኛ ድምፅ የእኛ ጩኸት የእኛ ሐዘን ለሰው ባይሰማም ወደ ጆሮ ባይገባም ወደ እግዚአብሔር ዙፋን ይደርስ። አትጠራጠሩ። ስትገፉ ስትበደሉ በመጽሐፍ ቅዱስ የተጻፈባቸውን ደብዳቤ በእግዚአብሔር ዘግተው የጸለዩ ነገሥታት ቢያንስ አንድ ብቻ ይኸው ተመልከቱ የተጻፈው ይሰማል። በእግዚአብሔር ፊት የተጮኸ ጩኸት ይሰማል። እንባ ይታያል። ወገኖች እንባ በጣም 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 ከባድ ነገር ነው። ሰው ማስለቀስ በጣም ከባድ ነገር ነው። ደምና እንባ ወደ እግዚአብሔር ፊት ይሄዳል። ቃየንን ምን አደረገ? የወንድም የአቤል ደም ወደ እኔ ምን ያደርጋል ይላል። ከምድር ወደ እኔ ድምፅ አይዞ ያለኝ ሰው አቤት ድንገት ተሰብሮ ባበቃ ነበር እዚያ አዋጅ ይሽታል የሞቴ ባንተ ባምላኬ ባበቃ ነበር እዚያ ላይ የኔስ ታሪኬ አዋጅ ባይሻል የሞቴ ባንተ ባምላኬ አንተ ባትደርስልኝ ባታይ ኑሩ ነፍስ አለበት ያለስ የእግዚአብሔር ሰው ውዴ ድንገት ተሰብሮ እንባም ይናገራል። በቃ ነበር እዚያ ላይ እንባም ይናገራል። ሰውን ከሚያስለቅስ የሞቴ ባለስልጣን የሆናችሁ ሰዎች እንዲያለቅሱ ምክንያት የቤት እመቤቶች ሰራተኛን አታስለቅሱ። ወላጆች ልጆቻችሁን አታስፈሩ። እንጀራ እናቶች፣ እንጀራ አባቶች ልጆችን አታስለቅሱ። እንባው ይመዘገባል፣ ከዛ ይጠብቃል። አገልጋዮች ምዕመናንን አታስለቅሱ።
መሪዎች አገልጋዮችን አታስለቅሱ። በእግዚአብሔር ተቆጥቶ ሲያለቅሱ ሲጮሁ ይሰማል። እስራኤል ሕዝብ በባርነት በነበሩ ጊዜ አለቀሱ፣ ጮሁ። እግዚአብሔር ነፃነትን አወጀ። ያንን ማንን ወለደ? ሙሴ በእንባ በጩኸት የተወለደ መሪ ነው። በነገራችን ላይ መሪዎች ጠንካራ መሪዎች በእንባ በጩኸት ነው እግዚአብሔር ሲራራ የእስራኤልን ታሪክ ሲመለከት እግዚአብሔር ሲራራ ሕዝቡ ሲያስብ ኃይለኛ መሪ ያስነሳል። እና በግብፅ በነበሩ ጊዜ አለቀሱ። እግዚአብሔር ሙሴን አስነሳ። ከዛ በኋላ ብዙ ተአምራትና ድንቅ ተደርጎ አለፉ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ ምስኪን